ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ ሐሙስ ሐምሌ 14 በአዲስ አበባ ከተማ የተቀቡ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 2 ሚራክል አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋት ፈልጋለህ? ልታበላሸው ሊቀጣትና ተመልከቱ። ሶስት ቦታ ፕላስተርን ፈጣል ፈርዳ ወርቋን ሁሉ በላችሁ እሷን ሁሉ በላችሁ ሁለት ወር ነው የቀረኝ ልገላት ይገላት አትጂ ልገላት ለፈለሳሚ ልገላትና ልቀቃትና ታዲያ ሐሙስ ሐምሌ 14 ከማለዳው 1 ሰዓት ጀምሮ በአዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት በመተገኘው የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁሉ ከቀባው ትፍረት ተነሳ ቀንበር ይሰበራል። አንኖይንቲንግ ቲቪ